primary objective of our projects is. Ye projectachin gambar kedem alama lehegot filset gefi yihonu mekniyatoch lay mesrat nu yemensara ka filset temelash zegoch lay bicha aidellem filsetenyochu temelso yemikalakalubet akababi ye projectachin ilama nu. We also target the areas where the migrants go back to. የአረብ ሀገር ስደት አንደኛው ያካባቢ መራቆት ነው የሚያርሱት ለእርሻ መሬት ለምነት ማጣቱን የምርት መቀነስ ኢንሳይት ስንመርጥ እንግዲህ ከIOM የሚባለው ድርጅት ጋር ግብርና ጋር በጋራ በመቀናጀት መጀመሪያ ሳይቱን ነው ሰለክት ያደረግነው ከዛው ከወጣ ከአረብ ሀገር የተመለሱ ያልተመለሱትንም ጨምረን ሴቶችም ወጣ ወንዶችም ለየን እዚህ የምታዩዋቸው የኦሜድላ ዝርያ አለ የግራር ዝርያዎች አሉ የመኖ ለከብት የሚሆኑ የመኖ ዝርያዎች አሉ እነዚህ ሶስት ነገሮች እዙ ጋር አቀናጅተን የተፈጥሮ ዛፉ እንደገና የቁርቁራ ምን ላይ የተፈጥሮ ዛፍ እዙ ላይ ራሱ ኦሪጂኔት አርጎ አካባቢው እንዲሸፍንና እንዲያገግም እናደረግነው ማሳ ታረጋለች እንደገና ደግሞ የጎርፉንም የሁሉንም ነገር በጣም የማገድ ባህሪ ያመጣልልናል አየርም በጣም ተስባለይ ተፈጥሮ ዝናብ ይስባል ያሳስባልልናል ግን ተፈቱ ዛሬው ደግሞ በጣም የተለየ አዝመራ ግን ተራዘንድ በጣም ደስ የሚል እኮ ነው በጣም በእኛ ባባቶቻችን እርሜ እንኳን አላየ ነው በእኛ እርሜ ግን እንደዚህ ያለ ወቅት መጥቶ በጣም ደስተኛ ነው ልጆቻችን የተደስ እንትን ያሉ ነበር ይስተደቱ ነበር አሁን ይሄ ነገር ለማቱ ተመጣ በዛው እየሰሩ ብዙ ልጆች አሁን ብር ቁጠባ ምናምን ድረስ ያደረጉ ነው አሁን የከረቡት የፒጂኤምፒ የሚባል የመኖ ዘር ያለ የሱን ዘር እየሰበሰቡ ነው የሚፈልግ አርሶ አደር ወደ ግብርና አቅርቦ ይሸጣል የማይፈልግ ደግሞ ማሳው ላይ ይወሰደ ተማል ማለት ነው ከዛ ባሻገር እንደገና ያን ተለቀሙ እንጨቱ ለከብቶች መኖ ይሆናል በተጨማሪ አፈር ለምነቱም እየጨመረ ያለበት ሁኔታ ነው ያለው ምክንያቱም ጠርጎባቸው የሚሄድ ውሃ ስለሌለ ማለት ነው ተሞክሮም ሆኖናል በነገራችን ላይ ይሄ በመጠበቁ በመልማቱን ያዩ አርሶ አደሮች ይሄን የምታዩ በሙሉ ከብት ነበር ሁልጊዜ የሚለቀቅበት ይሄን ካዩ በኋላ ግን ይሄንን ማብረው እየጠበቁ ነው ፕሮጀክቱ ለአርሶ አደሩ ተስፋ ነው ታንዛኒያ ያው አንድ አመት ከመንፈቅ ነው እዛ የቆየሁት ማለት ነው ከዛም በኋላ ደግሞ አሁን የተደራጀ ነው አሁን ለምሳሌ ያው የአዮም ድርጅቱ ራሱ ፈልጎን ከዛ ፈልጎን ነው አሁን እያደራጀን ከአብነሻ ወደዚህ እያደራጀኛን እዚህ እያደራጀን ማለት ነው ከብት ምናምን ቢገዛልን በሬ ምናምን ብናረባ አደልበን ብንሸጥ እሱ ጥሩ ይሆንልን ነበር እኔ በበኩሌ ማለት ነው ማንም ባይሄድና ታግሎ እዚህ ቢሰራ በጣም መልካም ነው የሚልበት ሐሳብ ነው ያለው ወደፊት ብዙ ራይ ስላለ ሰው ሁሉ ቁጭ ብሎ ቢሰራና ኢትዮጵያን ቢያሳድግ የኢትዮጵያ ህዝብ ሆኖ ቢያሳድግና ኢትዮጵያ ላይ ኢትዮጵያውያን ሆኖ ቢኖር በጣም መልካም ይሆናል ብያስባለሁ እዚህ ጋር ያለ ነው 29 ማበሩ ማለት ነው ስግተኞቹ 29 ነው ካርቶች ለኛ ቢኖር ይሄን ባልቶ እዚህ ጋር ቢኖር ለኛ ተጠቃሚ እንሆናለን ነው ለወንድም ወይ ለልጆች ለማውጣት ፈልጋለሁ አሁን ወደዚህ ጋር ደሰው ጋር እሄዳለሁ ብዬ አሁን ካሁን በኋላ እኔ አላስብ ስራ ተጣጣ አለ ከስደት ተመላሽ አለ እነዚህን በአንድ ላይ በማድረግ የተመሰረተ ማህበር ነው ይሄ በማድረጉ ለሌሎች አካባቢም ትምርት ሊሆን የሚችል ነው ወይም ምርጥ ተሞክሮ አድርገን የምንወስደው ነው ይሄ ዲሾ ሳር በተለይ በዚህ ፕሮጀክት ካፕት ማደለብ ለሚጠቀሙ ተመላሾችም ጭምር ጠቃሚ አይነት ሆኖ አገኝተናል We don't provide all of the resources ለፕሮጀክቱ የሚያስፈልገውን ሀብት ሙሉ በሙሉ እናሟላለን ማለት አይደለም የፕሮጀክቱ አካላትም እንዲያዋጡ እናደርጋለን እኛ የምናቀርበውን ሀብት በኃላፊነት ስሜት ይጠቀማሉ አስፈላጊ ሆኖ ሲገኝ እንዳቅማቸው ያዋጣሉ ካዮኔ ፕሮጀክት ከና ደርገጎታ ሆጂ ዳበኒ ቢይ አላቲ ደረራማጅረን ከአደቢያን ተጅሩ የዚህ ፕሮጀክት አላማ ከህገወጥ ፍልሰት ተመላሽ ወገኖችን የተለያየ የስራ እድል ተጠቃሚ ማድረግ ነው በተጨማሪም ከስራ አጥነት የተነሳ እንደዚሁ ለህገወጥ ፍልሰት ተጋላጭ ሆኑ ዜጎችን በመለየት ተጠቃሚ ማድረግ ነው ፕሮጀክቱን የሚደግፉ አካላትን በተመለከተ IOM የፋይናንስ ድጋፍ አድርጎልናል ጅማ ዩኒቨርሲቲ ለስራችን ሙያዊ ድጋፍ ያደርግልናል በወረዳችን 100 ወጣቶች በፕሮጀክቱ ታቅፈው ወደ ስራ ገብተዋል በዚህ ቀበሌ ደግሞ 20 ወጣቶች ኩታሰደቲን በረዴሪሴ ተመርተን ያቋረጥኩት ከ10ኛ ክፍል ነው 3 ወንድሞች አሉ እንዲሁም 4 እህቶች አሉ
ህልም አለኝ። ከዚህ የዶሮና ያሳርባታ ጥሩ ትርፍ ማግኘትና ራሴን መለወጥ። በተጨማሪም ቤተሰቦቼን መርዳት ፈልጋለሁ። ጉደዴ አቦቲኮ ዲስፋየዱን መርሃዴ ሉኩራ አንቃቁሳኒት ካንፋየደመኑ ከዶሮቹ እንቁላል ሰብስቦ ይሸጣሉ። የዶሮቹ ኩስ ለአሳዎቹ በመግብነት ያገለግላል። አሳዎቹ ሲደርሱ ምርቱን ለገበያ በማቅረብ ከሽያጩ ይጠቀማሉ። የተጠቃሚዎች ምርት ተቀብሎ የሚያከፋፍል አንድ ቡድን በወረዳው ከተማ ላይ ተደራጅቷል። በዚህ መልኩ ተስስር በመፍጠር አብሮ እንዲሰሩ ተደርጓል። እንዳንቆንስስ ከሰጉት ማንጎት ትጅራ እንዳንቆዲ በተኮጅራ ቁርጥሚን ሲም አሁን ዶሮዎቹ ሙሉ በሙሉ ገብተውልናል። 100 ዶሮዎች 55 አባላት ላሉት አራት ቡድኖች ተሰጥቶናል። በተመሳሳይ 400 አሳዎች ለእያንዳንዱ ቡድን ገብተውልናል። ግዜው ደርሶ ከሽያጩ ምናገኘውን ገንዘብ እንዳናባክን የባንክ ቁጠባ ደብተር ተከፍቶልናል። እየቆጠብን ለሚያስፈልገን ብቻ ያወጣን እንጠቀማለን ማለት ነው። ለአሳዎቹና ዶሮዎቹ ያለን ፍቅር አባት ለልጁ ያለውን ያክል ነው። ቀኑንና ሌቱን እንንከባከባቸዋለን። When somebody like her decides to migrate, it's a very tough decision. እንደሷ ያለ ሰው ለመሰደድ ሲወስን ውሳኔው ከባድ መሆኑ ይታወቃል። ለመሰደድ የምትወስንበት ምክንያት ደግሞ እዚህ ምንም ተስፋ የምታደርገው ነገር ሲጠፋ ነው። ሀገርሽ ሊያኖርሽ የሚችል ሁኔታ ቢመቻችልሽ ስደትን እንዳማራጭ ትወስጃለሽ ወይ ብለህ ብትጠይቃት በፍጹም መውጣትን አትመርጥም። If you had the means to survive, she wouldn't leave. እኔ የተማርኩት እስከ 10ኛ ክፍል ነው። እዛ በኋላ አላስቀጠለኝም። አሁን ፕሮጀክት ባይመጣልኝ ኑሮ ስደት ተደራሱ ለመሄድ አስቤ ነበር። እና እግዚአብሔር ሲረዳኝ ይሄ ፕሮጀክት መጥቶ ባገሬ ላይ እንድለወጥ ባገሬ ላይ ሰርቼ እንድኖር ከጀመርኩ 3 ወር ሆኖኛል። አሁን ላይ ያሉኝ ዶሮች 42 ናቸው። በ3 ወር ውስጥ በጣም ትልቅ ለውጥ አለ። አንደኛ ዶሮቹ እየጣሉ ብዙ እንቁላል እየሸጥኩ ነው። ደንበኛም አለኝ እያስረከብኩ ነው። መናይዳ አደንጀደም ተወይቴ ነው ደኔ ተረኒ ኤደን የመን ማለት ነው በመትባል ቦታ ነበር የታሰርኩት። አይም የሚባል ድርጅት መጥቶ ከዚያ በርሃ አስወጥቶን ለዚህ ስራ በቃ እስካሁንም አብሮን ነው ያለው። ሱቁን ከጀመርኩ ገና 8 ወር ብቻ በመሆኑ የሻይና ዳቦዎች እየከመቻለ አላለፍኩም። ቤተሰብ መርዳት የሚያስችለኝና መቆጠብ የሚያስጀምረኝን ትርፍ ደና አላገኘሁም። ከተወሰኑ አመታት በኋላ አንድ ባጃጅና አይሱዙ የጭነት መኪና ያሉትን የመግዛትን ማለኝ። The EU-IOM Joint Initiative የአውሮፓ ህብረትና የዓለም አቀፍ የፍልሰተኞች ድርጅት የጋራ ጥምረት ተነሳሽነት ቀጣይነት ያለው መልሶ ማቋቋምና ከመሐበረሰብ ጋር ማቀላቀል ስራ ፍልሰት የምርጫ ጉዳይ እንጂ ሰዎች ተገደው የሚፈጽሙት መሆን የለበትም ብሎ ያምናል። Migration a matter of choice rather than a necessity.